የማይነካው ነክተው የማይታለፈውን ቀይ መስመር ያለፉት እነ ነውር ጌጡ የሀገር ውስጥ ባንዳዎች ሀገር የማፍረስ ህልማቸው እጃቸው ላይ እንደ ጉም ሲበን ተመልክተዋል። ቢሆንም ካፈርኩ አይመልሰኝ ብለው በዚያም በዚህም መንፈራገጣቸውን ቀጥለዋል። አርቀው በቆፈሩት መቃብራቸው ለመክተት ጠቅላይ ሚኒስትር ዶክተር አብይ አህመድ መከላከያውን እየመሩ እንደሚዘምቱ ማስታወቃቸውን ተከትሎ የደብረ ብርሃን ነዋሪዎችም ድሉን ለማፋጠን እንደተነቃነቁ ገልጸዋል። ክቡር ጠቅላይ ሚኒስትሮችን አብረው እንመጣለን እያሉ ነው አብረን እንዋጋለን እያሉ ነው። ከዚህ በላይ እኛን አንድ ሊያደርገን እኛን ወደፊት ሊያስኬደን የሚችል ሌላ ምንም አይነት ሐሳብ ሊኖር አይችልም። ብዙ ምክንያቶች ሊኖሩን ይችላሉ። ብዙ ማንስማማባቸው ነገሮች ሊኖር ይችላሉ። አሁን ግን ማንስማማባቸውን ትተን እምንስማማባቸውን ነገር ብቻ እናደርግበት ጊዜ ነው። ኢትዮጵያ የሚሸት የአጼ ሚኒሊክን የአጼ ዘርዓ ያዕቆብን የደጋጎቹንና የተላልቆቹን እቺን ሀገር አጽንተው ያቆዩልን የነገስታቶችን ቁርጥ የኢትዮጵያ ልጆችን አነጋገር ነው ጠቅላይ ሚኒስትራችን የተናገሩት። እሳቸው ከፊት ቀድማለው ብለውናል። ግንባሩ እዚህ እኛ ፊት ለፊት ነው። እኛ ደግሞ ከኋላቸው ተከትለን ከፊታቸውም ሆነን የማንነሳበት ምንም አይነት ምክንያት የለም። ይሄ እንድምታው ትልቅ ነው። እያንዳንዱ ወጣት ውስጥ የፈጠረው እያንዳንዱ ማህበረሰብ ውስጥ እያንዳንዱ ሰው ውስጥ የፈጠረው ነገር ከኔ ጀምሮ ትልቅ መነሳሳትን ነው። በዛሬው ዕለት ደስ የሚል ዜና ከጠቅላይ ሚኒስትራችን ጀምሮ ሰምተናል። ጠላት አውቆትም ይሁን ሳያውቀው ወደ ቀይ መስመር ውስጥ ገብቷል። የሸዋ ምድር ማለት ቀይ መስመር ነው። ጠላትን ለመደምሰስ የሚያስፈልገው ማንኛውንም ነገር ዝግጅት አድርጓል። ከድንጋይ ጀምሮ ማንኛውንም ነገር በወታደራዊ ባለሙያ ስልጠና ተሰጥቶ ተዘጋጅቷል። ጠላትን ለመቅበር የማይጠቀመው ነገር የለም። በዚህ ዘመን መፈጠር እድለኛነት ነው የሚሉት አስተያየት ሰጪዎቹ የራሳቸውን ታሪክ በእጃቸው ለመጻፍም ቆርጠው ተነስተዋል። እንኳን ኖርኩላለሁ አንዳንዴ ይህን ሳስበው እንኳን ለዚህ ተፈጠርኩላሉ አንድ ታሪክ መስራት አለብኝ ብዬ ስለማስብ ነው። ሁሉም ወጣት በቻለው አቅም የቻለውን ነገር ማድረግ አለበት። ውሃ ማቅረብም ሆነ ምግብ ማቅረብም ሆነ የሎጂስቲኩ ስራ ከማንኛውም በላይ ነው። ከማንኛውም በላይ ማንኛውም ወጣት ባለው አደረጃጀት ላይ ገብቶ በሚሰጠው ኃላፊነት ሁሉ ወደፊት የሚሄድ አላማን አንግበን የተነሳ ነው። ደጀን እንሆናለን፣ መከላከያን እናግዛለን፣ ቁስለኛ እናነሳለን። ከራሴ ጀምሮ የምነግርህ ነገር አሁን የደብረ ብርሃን ወጣት ቁስለኛ ማንሳት ብቻ አይደለም፣ መሳሪያ ካገኘ ተኳሽ ነው። የመጀመሪያው ቁም ነገር የምነግርህ። ሁለተኛው ነገር ከዛ በሚቀር የተጎዱትን ማንሳት፣ ሶስተኛ ነገር ደግሞ አስፈላጊ ግብአቶችን ጦር ግንባር ድረስ ማድረስ። አሸባሪው የትግራይ ወራሪ ኃይል ፀሐይ እየጠለቀችበት የኢትዮጵያ ፀሐይ ደግሞ በምስራቅ እየወጣች መሆኑን የሚናገሩት የደብረ ብርሃን ከተማ ነዋሪዎች በእጃችን ያለውን ድል የምናጣጥምበት ቀን ሩቅ አይሆንም ብለዋል። ድላችን ቅርብ ነው። እነሱ የሰው ማዕበል ነው ይዘው የመጡት፣ እያለቁ ነው እዚህ የደረሱት። ሽብር ነው የሚያስቀድሙት። የእኛ ሰው አብሮ ፕሮፓጋንዳውን አብሮ ይሰራል። ስለዚህ እኛም በሰው ኃይል በኃይል ገብተን ሞብ አድርገን ወጥተን ያንን ነገር መቀልበስ መቻል አለብን። ይሄ ድላችን ደግሞ በዚህ በሁለት በሶስት ቀን ውስጥ መስዋዕትነት ሊኖር ይችላል። እኔ እናንተ ዳግም ላንተያይ እንችላለን፣ ከጓደኞች ጋር ላንገናኝ እንችላለን። ሀገራችን ግን ትቀጥላለች፣ ኢትዮጵያ ታሸንፋለች። የድላችን ፀሐይ ወጥቷል። በቃ ከዚህ በኋላ በቅርብ ቀን ደግሞ ለሀገር ውስጥ ያለውን ጠላታችን ቀብረን ከውጭ በወሬ በሀሰተኛ ሚዲያዎች የሚወሩትን ነገር ደግሞ አፋቸውን አስይዘን ስለ ኢትዮጵያ ራሱ ኢትዮጵያ የሚለውን ቃል መጥራት እንዲቀፋቸው ነው የምናደርጋቸው። ለምን ኢትዮጵያ የሚለው ስም ከባድ ነው። ለምን ትላንት በሐሰት የጠሩትን አሁን በእውነት ለመዘገብ ይሸማቀቃሉ እና አቅም አያገኙ ብዬ አስባለሁ። ድላችን ወጥቷል፣ ፀሐይ ወጥቷል። ከዚህ በኋላ የድል ፀሐይ እየሞቅን ወደፊት ነው የምንገሰግሰው ብዬ አስባለሁ። በልቡ የታጠቀ በክንዱ ያሸንፋል፣ አሸባሪው ቡድንም ከሸዋ ምድር ሳይወጣ ይቀበራል ብለዋል አስተያየት ሰጪዎቹ።